በእርግጠኝነት ጠቃሚና ከዚህ ከወር አበባ ጋር በተገናኘ ልታውቋቸው ልትገነዘቧቸው የሚገቡ መሰረታዊ ሀሳቦች ናቸው ብዬ አስባለሁ። በተለይ ለምሳሌ ከዚህ ከወር አበባ ጋር በተገናኘ ስናይ አንድ ሴት ልጅ በህይወት ዘመኗ ውስጥ 405 ጊዜ ወር አበባ ታያለች ተብሎ የሚገመተው በነዚህ አይነት ጊዜያት ውስጥ ሊያጋጥሟት የሚችሉ ችግሮች አሉ። በዚህ አይነት ችግሮች አንዳንድ ቀላል ችግሮች አሉ። ቢያጋጥሟት ለጤናዋ ወደፊት ለሚፈጠረው እርግዝና ተጽዕኖ ሊፈጥሩ የሚያችሉ ችግሮች አሉ። በተመሳሳይ ደግሞ ወደፊት ለሚፈጠረው እርግዝና ወደፊት ለምታየው ወር አበባ ላይ ተጽዕኖ ሊፈጥሩ የሚችሉ ችግሮች አሉ። በተመሳሳይ ሁኔታ ደግሞ ተፈጥረው እንኳን በሕክምናው ምላሽ ሊገኝላቸው የማይችል እስካሁን ምላሽ ያልተገኘላቸው አንዳንድ ችግሮችም አሉ። በአጠቃላይ ለምሳሌ ከዚህ ከወር አበባ ጋር በተገናኘ ሊፈጠሩ ከሚችሉ ችግሮች ጋር በተገናኘ ስና የመጀመሪያው የወር አበባ መጥቶ በጣም ረጅም ጊዜ የሚቆይበት ሁኔታ አለ። ለምሳሌ አንድ የወር አበባ ጤናማ የምንለው ከ3-7 ቀን ሲቆይ ነው። አንዳንድ ጊዜ አንዳንድ ሴቶች ላይ 2 ቀን ቆይቶ የሚሄድበት ሁኔታዎች አሉ። ይህም ነገር ጤናማ ነው። 2 ጊዜ የሚቆይበት ሁኔታም ጤናማ ነው። ጥቂት ሴቶች ላይ እንደዛ አይነት ሁኔታዎች አለ። አብዛኛው ጊዜ ከ3-7 ቀን ቆይቶ ነው የሚሄደው። አንዳንድ ግን ከ7 ቀን በላይ የሚቆይባቸው ሁኔታዎች አሉ። አንደኛው ችግር ይሄ ነው። ሁለተኛው ደግሞ በጣም ጥቂት ጊዜያትን ቆይቶ የሚሄድ ለምሳሌ 1 ቀን ብቻ ቆይቶ የሚሄድበት ሁኔታዎች አሉ። ከዚህ ከወር አበባ ጋር በተገናኘ ከባድ ህመም መፈጠር፣ ከባድ የደም መፍሰስ መኖር፣ በጣም ጥቂት የደም መፍሰስ መኖር ጊዜውን ጠብቆ ወር አበባ ለመምጣት፣ እንደዚህ አይነት ሁኔታዎች ከወር አበባ ጋር በተገናኝ የሚፈጠሩ ጥያቄዎች ናቸው። አንዳንድ ጥያቄዎች ለምሳሌ ያክል ከዚህ ከወር አበባ ጋር በተገናኝ የሚፈጠሩ አንዳንድ ነገሮች ጤናማ ይሆኑ ማለትም ቢፈጠሩ ችግር የማይፈጥሩ አሉ። ቶሎ ሕክምና ተወስዶ መፍትሄ ካልተገኘለት ለወደፊት ችግር ሊፈጥሩ የሚችሉ ሁኔታዎችም አሉ። በአጠቃላይ ከዚህ ጋር በተገናኝ ያሉትን ሀሳቦች አነሳሉ። በተለይ አሁን የጠቀስኳቸውን ሀሳቦች በቀጣይ በተመሳሳይ ቪዲዮ በሰፊው እያነሳው ቀጥላለሁ። አሁን ላይ ለዛሬ ይጠቅማቸዋል ብዬ ያሰብኩትን 5 መሰረታዊ ሀሳቦች አነሳለሁ። ከዛ ውጭ ግን በተመሳሳይ ሁኔታ ከዚህ ከወር አበባ ጋር በተገናኘ ለሚፈጠሩ ችግሮች ምላሽና ተመሳሳይ የሆኑ ጠቃሚ ሀሳቦችን ወደፊት ምሰራላችሁ ይሆናል ማለት ነው። በዛሬ ቪዲዮ ላይ መሰረታዊ ሀሳቦች ብዬ ማነሳቸውን 5 ሀሳቦች አነሳለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን ይባላለሁ። የስነ አእምሮና የስራ ጽሁፍ ኤክስፐርት ነኝ። መጀመሪያው መሰረታዊ ሀሳብ ለምሳሌ አንድ ሴት ልጅ የእርግዝና መከላከያ ብትጠቀም ከእርግዝና መከላከያ ጋር በተገናኘ የወር አበባ ሊቆም ይችላል። አንድ ሴት ልጅ እርግዝና መከላከያ የተጠቀመች ባለችበት ሁኔታ ውስጥ የወር አበባ ልታይ ትችላለች። እንደዚህ አይነት ሁኔታዎች በጣም ጥቂት ሴቶች ላይ ነው የሚከሰተው። እንደዚህ አይነት ሁኔታዎች መከሰታቸው ጤናማ ናቸው ወይ ስንል እንደዚህ አይነት ጥያቄዎች ጤናማ የማይሆኑባቸው ሁኔታዎች አሉ፣ ጤናማ የማይሆኑባቸው ሁኔታዎች አሉ። አንዳንዴ ደግሞ ምክንያታቸው የማይታወቅ ማለትም በሕክምናው ምክንያቱ የማይታወቅ ምክንያቶችም አሉ። ስለዚህ በአጠቃላይ አንድ ሴት ልጅ ከእርግዝና መከላከያ ጋር በተገናኘ ስትጠቀም ብዙ ጊዜ ይሄ ወር አበባ አታይም። ወር አበባ ለማየቷ ጤናማ ነው ወይ ስንል ይህኛው ከምትጠቅም እርግዝና መከላከያ ጋር ይወሰናል። ለምሳሌ ሁሉም እርግዝና መከላከያ ጤናማ አይደለም። ሁሉም እርግዝና መከላከያ ስንጠቀማቸው ሴፍ አይደሉም። ኖርማሊ ጤናማ የሆኑ ጉዳት የማያደርሱብን የእርግዝና መከላከያዎች አሉ። ከዛ ባለፈ ደግሞ ብንጠቀማቸው ወደፊት ለሚፈጠረው ከዚህ ከወር አበባ ጋር በተገናኘ ወደፊት ለሚፈጠረው እርግዝና ተጽዕኖ መፍጠር የሚችሉ የእርግዝና መከላከያ መድኃኒቶች አሉ። ከዚህ ጋር በተገናኘ ነው። እርግዝና መከላከያ መድኃኒት ስትወስዱ የሚዋጥ ሊሆን ይችላል፣ የሚቀበር ሊሆን ይችላል። እነዚህ አይነት ሁኔታዎችን ስትወስዱ በመጀመሪያ የሕክምና ባለሙያዎችን ብታማክሩ መልካም ነው ምለው ከዚህ ጋር በተገናኘ ነው። በተለይ ለምሳሌ ያክል እርግዝና መከላከያ ለመውሰድ ስታስቡ እርግዝና መከላከያን ከወሰዳችሁ በኋላ መቼ ነው የመውለድ እቅድ ያላችሁ? እንደዚህ አይነት ሁኔታዎችን ከባለሙያዎች ጋር አውርታችሁ ተነጋግራችሁ እርግዝና መከላከያዎችን ብትወስዱ የጤና ባለሙያዎቹ ከጤናችሁ ጋር የሚስማማ ከኑሮ ዘይቤያችሁ ጋር የሚስማማ ወደፊት ያላችሁ ቅዳችሁ ጋር ሊስማማ የሚችል እርግዝና መከላከያ ያዝሏቸው። እነዚህ አይነት ሁኔታዎች አሁን ላይ ላለው የወር አበባ ወደፊት ለሚፈጠረው ወር አበባ ወደፊት ለሚፈጠረው እርግዝና ተጽዕኖ የማይፈጥርባቸው ሁኔታዎች እንዲፈጠሩ ያደርጋል። ካለበለዚያ ግን ዝም ብለን የምንወስዳቸው የእርግዝና መከላከያ መድኃኒቶች አሁን ላይ ላለው የወር አበባችን ወደፊት ለሚፈጠረው የወር አበባ ተጽዕኖ መፍጠር ይችላሉ። በተለይ አንደኛው የሚፈጥሩት ተጽዕኖ የወር አበባው ጊዜውን ጠብቆ እንዳይመጣ ሁኔታዎችን ሊፈጥሩ ይችላሉ። የወር አበባ ጊዜውን ጠብቆ ሳይመጣ ሲቀር ደግሞ ከዛ ጋር በተገናኘ ከባድ ህመም ሊፈጠር ይችላል። አላስፈላጊ ደምም ሊፈስ ይችላል። ከኖርማል ከነበሩ ከፍ ያለ ደም የሚፈስባቸው ሁኔታዎች ሊኖሩ ይችላል። ከእርግዝና መከላከያ ጋር በተገናኘ የአንድ ሴት ልጅ የወር አበባ መቆሙ ጤናማ የሚሆንበትም ጤናማ የሚሆንበትም ሁኔታ አለ ማለት ነው። እንደዚህ አይነት ሁኔታዎችን ስትወስኑ የሕክምና ባለሙያዎችን ብታማክሩ መልካም ነው። ሌላው ከዚህ ከእርግዝና መከላከያ ጋር በተገናኘ የወር አበባ የሚቆሙበት የመጀመሪያው ምክንያት ምንድን ነው? ለምሳሌ ልክ አንድ ሴት ልጅ
እርግዝና መከላከያ መውሰድ ስትጀምር ማህፀን አካባቢ ያሉ ግድግዳዎች ይቀጥናሉ። ማህፀን አካባቢ ያሉ ግድግዳዎች መቅጠናቸውን እዛ አካባቢ ለመጽዳት የወር አበባ የማያስፈልግባቸው ሁኔታዎች አሉ። ለምሳሌ የወር አበባ የማያስፈልግበት ዋነኛ ምክንያት ጊዜያቸውን ያለፉ የሴት ልጅ እንቁላሎች ከግድግዳ ላይ በማጽዳት እንዲወጡና እዛ አካባቢ ጤናማ ሁኔታዎችን ለመፍጠር ነው። ምክንያቱም እነዚህ ጊዜያቸውን ያለፉ እንቁላሎች ካልተወገዱ ሌላ አዳዲስ እንቁላሎች መመረት ስለማይችሉ፣ ከዛም ባለፈ እዛ ማህፀን አካባቢ ያሉ ግድግዳዎች ካልተጸዱ አላስፈላጊ ሁኔታዎች ስለሚፈጠር ነው። ከዛ ባለፈ የእነዚህ ማህፀን አካባቢ ያሉ ግድግዳዎች በሚቀጥኑበት ጊዜ ያን ያክል እዛ አካባቢ ለማጽዳት የወር አበባ ማየት አያስፈልጋትም። ስለዚህ የመጀመሪያው ምክንያት እዚህ ግድግዳ አካባቢ የማህፀን አካባቢ ያሉ ግድግዳዎች መቅጠን፣ ሁለተኛው ደግሞ ከሚፈጥረው ሆርሞናል ለውጥ ጋር በተገናኘ ነው። ብዙ ሴቶች የእርግዝና መከላከያ መጠቀም ሲጀምሩ የወር አበባ ማያዩት ማለት ነው። የመጀመሪያው ሀሳብ ይሄ ነው። የሁለተኛው ሀሳብ ደግሞ ከዚህ ከወር አበባ ጋር በተገናኝ የሚፈጠሩ አላስፈላጊ ህመሞች ናቸው። አንድ ሴት ልጅ ወር አበባ ላይ ስትገባ ህመም መፈጠሩ ጤናማ ነው። ነገር ግን ጤናማ ያልሆኑ በጣም ከባድ ህመሞች ሲፈጠሩ ግን እዚህ ላይ ጥንቃቄ መደረግ አለበት። ይሄ ህመም የተፈጠረበት ኖርማሊ ብዙም ችግር የማያመጡ ምክንያቶች ሊኖሩ ይችላሉ። ወደፊት ከባድ የሆኑ ችግር ሊያመጡ የሚችሉ ምክንያቶች አሉ። ለምሳሌ ያክል አንድ ሴት ልጅ የወር አበባ ላይ ስትገባ በጣም ከባድ ህመም ሲፈጠርባት ለዚህ ምክንያት የሚሆኑ ብዙ ምክንያቶች አሉ። የመጀመሪያው ከዚህ ከእድሜ ጋር በተገናኘ ነው። ለምሳሌ ያክል ከ20 ዓመት በታች የሆኑ ሴቶች እና ከ20 ዓመት በላይ የሆኑ ሴቶች የወር አበባ ላይ ሲገቡ የሚታያቸው ህመም አንድ አይደለም። ከ20 ዓመት በታች ያሉ ሴቶች ላይ ከወር አበባ ጋር በተገናኘ የፈጠረው ህመም ከባድ ነው፣ ደግሞ ከበድ ያሉ ህመሞችን ይፈጥራል። ከ20 ዓመት በኋላ ከፍ ያሉ ሴቶች ለሚፈጠረው ከወር አበባ ጋር በተገናኘ ያለ ህመም የሚቀንስባቸው ሁኔታዎች ነው ያሉ ብዙ ጊዜ ማለት ነው። አንዳንድ ግን ከ20 ዓመት በላይ የሆኑ ሴቶች ላይ ከባድ የሆነ ህመም ሲፈጠር እንደዛ አይነት ሁኔታዎች ሌሎች ምክንያቶች ሊኖሩ ስለሚችሉ የህክምና ባለሙያዎችን ማየት ወይም ደግሞ ህክምና ሄዶ ምርመራ ማድረግ የተሻለ ነው። ሌላኛው ከዚህ ከቤተሰብ ጋር በተገናኘ ነው። በተለይ ለምሳሌ አንድ ሴት ልጅ እናቷ ድሮ ወር አበባ ላይ ስትገባ ተመሳሳይ ከባድ ህመሞች የምታይ ከሆነ በተመሳሳይ ሁኔታ እሷም ጋር ሊመጣ ይችላል። እንደዚህ አይነት ሁኔታዎች አሁንም ምርመራ ቢደረግ ሌሎች የህክምና ምክንያቶች ሊኖሩ ይችላሉ። እሱን በኋላ ጠቅሳቸዋለሁ። በተመሳሳይ ሁኔታ ግን በተፈጥሮ የሚፈጠርባቸው ሁኔታዎችም አሉ። እንደዚህ አይነት ሁኔታዎች ሲፈጠሩ ሙሉ በሙሉ ማጥፋት ባይቻልም ህመሙን ግን በተወሰነ መቀነስ የሚቻልባቸው ሁኔታዎች አለ። ሌላኛው ከዚህ ከማጨስ ጋር በተገናኘው በተለይ የሚያጭሱ ሴቶች ወር አበባ ላይ ሲገቡ ከባድ ህመም የሚፈጠርባቸው ሁኔታዎች አለ። ሌላኛው ከዚህ ከባድ ደም መፍሰስ ጋር በተገናኘ ነው። በተለይ ወር አበባ ላይ ሲገቡ ከባድ የደም መፍሰስ የሚያጋጥማቸው ሴቶች በተመሳሳይ ሁኔታ ከባድ ህመም ያጋጥማቸዋል። ከዚህ ከወር አበባ ጋር በተገናኘ ማለት ነው። ሌላኛው ከወር አበባ መዛባት ጋር በተገናኘ ነው። በተለይ አንድ ሴት ልጅ የወር አበባ የሚዛባባቸው ሌሎች ብዙ ምክንያቶች አሉ። አንደኛው ከዚህ ከእንቁላል ምርት ጋር በተገናኘ ነው። በተለይ የእንቁላል ምርት ሲያንስ የእንቁላል ምርት የሚያንስባቸው ብዙ ምክንያቶች አሉ። ሌላኛው ከዚህ ከፒሲኦኤስ ጋር በተገናኘም ሊሆን ይችላል። በጣም ብዙ ምክንያቶች አሉ የወር አበባ የሚዛባበት። በቀጣይ ቪዲዮ እሰራበታለሁ። ከዛ ጋር በተገናኘ ወር አበባ ሲዛባ ከዛ ጋር በተገናኘ ህመም ሊፈጠር ይችላል። ከባድ ህመም ማለት ነው። ሌላኛው ልጅ አለመውለድ ነው። በተለይ የወለደች ልጅና የወለደች ሴትና ያለወለደች ሴት ወር አበባ ላይ ሲገቡ የሚሰማቸው ህመም አንድ አይደለም። የወለደች ሴትና ያለወለደች ሴት ያላቸው ከዚህ ከወር አበባ ጋር በተገናኘ የሚፈጠረው ህመም በዛው ልክ ይለያያል። ሌላኛው የመጨረሻው ምክንያት ከዚህ ልክ የወር አበባን ለምሳሌ በጊዜ ማየት የጀመሩ ሴቶች ለምሳሌ በ11 ዓመታቸው በ12 ዓመታቸው የወር አበባ ማየት የጀመሩ ሴቶች ህመማቸው ከፍ ይልባቸዋል። ለምሳሌ በጤናማ መንገድ ልክ በ11 ብዙ አብዛኛው ጊዜ አንድ ሴት ልጅ የወር አበባ የምታይባቸው ሁኔታዎች አሉ። ከ12 ዓመት የሚጀምርበት ሁኔታ አለ። ብዙ ጊዜ ከ11ና ከ12 የሚጀምሩባቸው ሁኔታ ሴቶች ለምሳሌ ከ11ና ከ12 ዓመታቸው ጀምሮ የወር አበባ በጊዜ ማየት ሲጀምሩ እንደዚ አይነት ሁኔታዎች በኋላ ላይ ከዚህ ከወር አበባ ጋር በተገናኘ ከባድ ህመም የሚፈጠርባቸው ሁኔታዎችን ሊፈጥሩ ይችላሉ። እነዚህ ተፈጥሯዊ የሆኑ በቀላሉ መፍትሄ ሊገኝላቸው የሚችል ምክንያቶች ናቸው። ሌሎችም ከጤና ጋር በተገናኘ የሚፈጠሩ ምክንያቶች አሉ። ለምሳሌ ያክል አንደኛው ከዚህ ከፒኤምኤስ ጋር በተገናኘ በተለይ ፒኤምኤስ የምንለው አንድ ሴት ልጅ ወር አበባ ላይ ከመግባቷ ከአንድ ሳምንት ወይም ከሁለት ሳምንት በፊት የሚፈጠር የሆርሞናል ለውጥ አለ። ከዛ ጋር በተገናኘ ልክ ሴት ልጅ ወር አበባ ላይ ከመግባቷ ከአንድ ቀን ወይም ከሁለት ቀን በፊት ከባድ ህመም ያጋጥማታል። እንደዚህ አይነት ህመሞች ብዙ ጊዜ ልክ ወር አበባ ላይ ገብታ ደም መፍሰስ ሲጀምራት ህመም የሚቀንስበት ሁኔታ ነው ያለው። ማህፀን አካባቢ ማደግ የነበረባቸው ህዋሳቶች በተመሳሳይ ሁኔታ ሌላ የሰውነታችን ክፍል ላይ ሲያድጉ፣ ለምሳሌ ያክል እንቁላል ጢው ሲያድጉ ከዛ ጋር በተገናኘ እንደዚህ አይነት ከባድ ህመም ይፈጠራል። ማደግ ያለባቸው ማህፀን ውስጥ ሆኖ ሳለ ከማህፀን ውጭ እንቁላል ጢው ውስጥና ሌላ የሰውነታችን ክፍል ውስጥ ማደግ ሲጀምሩ ከዛ ጋር በተገናኘ እንደዚህ አይነት ህመም ሊፈጠር ይችላል። የመጨረሻው ከእጢ ጋር በተገናኘ ነው። በተለይ ማህፀን ለሚፈጠር እጢ ጋር በተገናኘ ይሄኛው ከወር አበባ ጋር በተገናኘ የሚፈጠሩ ከባድ ህመም ሊፈጠር ይችላል። ይሄኛው ጥቂት ከህክምና ኬዝ ጋር በተገናኘ
ሊፈጠሩ የሚችሉ ምክንያቶች ናቸው። ስለዚህ አንድ ሴት ልጅ ከወር አበባ ጋር በተገናኘ ጤናማ ያልሆነ ከባድ ህመም ሲያጋጥማት ቶሎ ወደ ሕክምና ሄዳ ምክንያቱ ታውቆ መፍትሄ ካልተወሰደለት አላስፈላጊ ችግሮችን ሊፈጥር ይችላል። ለምሳሌ ሊፈጥራቸው ከሚችሉ አላስፈላጊ ችግሮች መካከል አንደኛው አኔሚያ ነው። አኔሚያ ምን ነው? የደም ማነስ ምን ለው ነው። በተለይ አኔሚያ ያለበት ሰው የደም ማነስ ያለበት ሰው የደም ማነስ ያለበት ሰው ደሙ በቂ ኦክሲጂን ያለ ደም አያገኝም። እንደዚህ አይነት ሁኔታ ወዲህ ደግሞ በኋላ ላይ አላስፈላጊ የተመሳሳይ ችግሮች ሊፈጥርበት ይችላል። ለምሳሌ አእምሮ ላይ ችግር ሊፈጥርበት ይችላል። ልቡ ላይ ችግር ሊፈጥርበት ይችላል። ሌሎች ሰውነት ክፍሎችም ላይ ችግር ሊፈጥርበት ይችላል። አንድ ሴት ልጅ ከወር አበባ ጋር በተገናኘ ከባድ ህመም ሲያጋጥማት እንደዚህ አይነት ህመሞችን ሄዳ በህክምና ታይቶ ምክንያቱ ምንድን ነው የሚለው ታውቆ መፍትሄ ካልተገኘለት ከዚህ ከአኒሚያ ጋር በተገናኘ ለሚፈጠር ችግር ሊያጋልጣት ይችላል። አኒሚያ የምንለው ደግሞ ቅደም እንዳልኳችሁ ሰውነታችን በኦክሲጅን በቂ ኦክሲጅን ያለው ደም ይዘት እንዳያገኝ ሁኔታዎችን ሊፈጥር ይችላል። ከዛ ጋር በተገናኘ ልባችን ላይ አእምሯችን ላይም ተመሳሳይ ችግር ሊፈጥር ይችላል ማለት ነው። ሌላኛው ልናውቀው የሚገባው መሰረታዊ ሀሳብ ደግሞ ምንድን ነው? አንድ ሴት ልጅ ልክ መውለድ የምታቆምበት ጊዜ ላይ ስትገባ፣ ለምሳሌ ከዚህ በፊት ስገልጽላችሁ አብዛኛው ጊዜ ከዚህ ከአንድ ሴት ልጅ መውለድ የምታቆምበት እድሜ ላይ የምትገባው አንዳንዴ ከ39 ዓመት ሊጀምር ይችላል፣ ከ40 ዓመት ሊጀምር ይችላል፣ ከ41 ዓመት ሊጀምር ይችላል፣ ከፍ ብሎ እስከ 50 እስከ 51 እስከ 52 ዓመት ሊሄድ ይችላል ብያቸዋሉ። ልክ አንድ ሴት ልጅ ለምሳሌ እርግዝና የምታቆምበት እድሜ ላይ ከመግባቷ ከአንድ ዓመት በፊት ወይም ደግሞ ከተወሰነ ወራት በፊት የምታያቸው የወር አበባዎች ከሌላው የተለየ ሊሆን ይችላል። አንደኛው በጣም የደም መፍሰስ ሊያጋጥማት ይችላል። የደም መፍሰሱ በተከታታይ ቀናት ውስጥ ከባድ የደም መፍሰስ ሊያጋጥማት ይችላል። ቅድም እንዳልኳቸው አንድ ሴት ልጅ ልክ የወር አበባ አንድ ሴት ልጅ የሚቆየው ከሶስት እስከ ሰባት ቀን ወይም ደግሞ ከሁለት እስከ ሰባት ቀን ነው ብያቸዋል። አንድ ሴት ልጅ ግን ልክ የእርግዝና የምታቆምበት እድሜ ላይ ከመግባቷ በፊት የምታየው የወር አበባ ረጅም ቀን ሊፈጅ ይችላል። እስከ 10 ቀን፣ እስከ 8 ቀን፣ እስከ 11 ቀን ሊቆይ ይችላል። እንደዚህ አይነት ሁኔታዎች መፈጠራቸው ጤናማ ናቸው ወይ ስንል አብዛኛው ጊዜ ጤናማ ናቸው። ይህኛም ይሆን የሚፈጠርበት የመጀመሪያው ምክንያት አንድ ሴት ልጅ የእርግዝና የምታቆምበት እድሜ ላይ ስትገባ የሚፈጠር የሆርሞን ለውጥ አለ። የሚፈጠር ብዙ አይነት ለውጦች አሉ። ከዛ ጋር በተገናኘ እነዚህ አይነት ሁኔታዎች ሊፈጠሩ ይችላሉ። ከባድ የደም መፍሰስ፣ ለረጅም ጊዜ ወር አበባ መጥቶ መቆየት፣ አንዳንዴ ደግሞ ከባድ ህመም የሚፈጠርባቸው ሁኔታዎች አሉ። እነዚህ አይነት ሁኔታዎች አብዛኛው ጊዜ ጤናማ ናቸው። አንዳንዴ ግን የህክምና ባለሙያችንን ማናገር የሚያስፈልግበት ሁኔታዎች ሊፈጠር ይችላል። ሌላኛው በተለይ ከዚህ ከቤሪ ከወር አበባ ጋር በተገናኘ ስና አንድ ሴት ልጅ ወር አበባ ስትገባ ለምንድን ነው ጥቂት ደም ብቻ የሚፈሳት የሚለውን ጥያቄ እንመልሳለን። ሌላው ደግሞ አንድ ሴት ልጅ የወር አበባ ባልሆነችበት ጊዜያት ውስጥ ለምን ደም ይፈሳታል የሚለውን አብረን አያይዘን እንመልሳለን። አንድ ሴት ልጅ ወር አበባ ላይ ያለች በጣም ጥቂት ደም የሚፈስባት ምክንያቶች አሉ። አብዛኛው ጊዜ አንድ ሴት ልጅ ወር አበባ ላይ ገብታ ጥቂት ደም የሚፈስባት ምክንያቶች አብዛኛዎቹ ጤናማ ናቸው። ለምሳሌ ከዚህ በፊት በኖርማል መንገድ ሲፈሳት መቶ አሁን ላይ ልክ ኢቶስ አሁን ላይ ደግሞ ጥቂት ደም ቢፈሳት ይሄ ነገር አብዛኛው ጊዜ ጤናማ የሚሆንባቸው ምክንያቶች አሉ። ለምሳሌ ከእነዚህ ምክንያቶች መካከል አንደኛው እድሜ ነው። በተለይ ለምሳሌ አቅል በሀያዎቹና በሰላሳ ዓመት መካከል ስትኖር የነበራት ከወር አበባ ጋር በተገናኘ የነበራት የደም ይዘትና 30 ዓመት ገብታ ከ30 ዓመት በኋላ ያላት ከወር አበባ ጋር በተገናኘ የሚፈሳት የደም ይዘት አንድ አይደለም። እድሜ አንደኛው ተጽዕኖ መፍጠር የሚችለው ሁኔታ ነው። ሌላኛው ከዚህ ከእንቁላል ምርት ጋር በተገናኘ ነው። በተለይ የእንቁላል ምርት ሊቀንስባቸው የሚችልባቸው ምክንያቶች አሉ። በነዛ ምክንያቶች እንቁላል ምርት ሲቀንስ ከዛ ጋር በተገናኘ ደም በጣም ጥቂት ደም ሊፈሳት ይችላል። ሌላኛው ከዚህ ከክብደት መቀነስ ጋር በተገናኘ ነው። በተለይ ሴቶች ክብደታቸውን በከፍተኛ ደረጃ ሲቀንሱ ከዛ ጋር በተገናኘ ወር አበባ ላይ ሲገቡ ደም ትንሽ ብቻ ሊፈሳቸው ይችላል። ሌላኛው ከእርግዝና ጋር በተገናኘ ነው። በተለይ ብዙ ጊዜ ሴቶች ሲያረግዙ ሙሉ በሙሉ የወር አበባቸው ይቆማል። አንዳንድ ጊዜ ግን ከእርግዝና ጋር በተገናኘ እርግዝና ውስጥ ገብታ እንኳን ጥቂት የወር አበባ ልታይባቸው የምትችልባቸው ምክንያቶች አሉ። ስለዚህ እንደዚህ አይነት ሁኔታዎች ሲፈጠሩ የወር አበባ ጥቂት የወር አበባ ስታዩ ሄዳችሁ ኤግዛማይን ማድረግ ሄዳችሁ መመርመር ጥሩ ነው። ምክንያቱም አብዛኛው ጊዜ ጤናማ ነው ምክንያታቸው፣ አንዳንዴ ግን ሌሎች ምክንያቶች ሊፈጠሩ ይችላሉ ማለት ነው። ሌላኛው ምናየው ከዚህ ከአንድ ሴት ልጅ የወር አበባ ላይ ሳትገባ ደም ቢፈሳት ወር አበባ ላይ ባልሆነችበት ጊዜያት ውስጥ ደም ቢፈሳት ይሄ ነገር ምንድን ነው ጤናማ ነው ወይ ስንል አንድ ሴት ልጅ ወር አበባ ላይ ሳትሆን ደም ቢፈሳት ብዙ ጊዜ ጤናማ ነው። አንዳንዴ ግን ጤናማ የሚሆንባቸው ምክንያቶች አሉ። ለምሳሌ ያክል አንድ ሴት ልጅ ወር አበባ ላይ ሳትገባ ደም ሊፈስባት ከሚችልባቸው ምክንያቶች መካከል አንደኛው እርግዝና መከላከያ ነው። ከእርግዝና መከላከያ ጋር በተገናኘ ይሄ ነገር ሊፈጠር ይችላል። ከእንቁላል ምርት ጋር በተገናኘ ይሄ ነገር ሊፈጠር ይችላል። ከእርግዝና ጋር በተገናኘ ይሄ ነገር ሊፈጠር ይችላል። ከዚህ በፊት ስነግራችሁ አንድ ሴት ልጅ እርግዝና ላይ ሆና ደም ስለፈሰሳት ብቻ ውርጃ ተፈጽሟል ማለት አንችልም ብያችኋል። ሌሎች ብዙ ምክንያቶች አሉ። ስለዚህ እንደዛ ነው ምክንያቶች ይህን ነገር ሊፈጥሩ ይችላሉ። ሌላኛው ግን አንድ ሴት ልጅ ወር አበባ ላይ ሳትሆን ደም ቢፈሳት ሌሎች አስቸጋሪና ከባድ ምክንያቶች ሊኖሩ ይችላሉ ከህክምና ጋር
በተገናኘ ከተፈጠሩ አላስፈላጊ በሽታዎች ጋር በተገናኘ እንደዛ አይነት ሁኔታዎችን ተፈጥሮ ሊሆን ይችላል። እንደዛ አይነት ሁኔታዎችን ሄደን ምርመራ በማድረግ ነው ማወቅ የምንችለው ማለት ነው። በአጠቃላይ የዛሬ ቪዲዮ ይመስላል። እንደተማራችሁበት ተስፋ አደርጋለሁ። በቀጣይ ቅድም ከተቀስኳቸው ሀሳቦች ጋር ጠቃሚ ብዬ ማስባቸውን ከወር አበባ ጋር በተገናኘ ማነሳቸው ብዙ ሀሳቦች ይኖራሉ ማለት ነው። የዛሬ ቪዲዮ ይህን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ሀሳብና ሴታችሁን ኮመንት ላይ ጻፉልኝ። ይህን ቪዲዮ ሼር በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። ቪዲዮ ላይክ ብታደርጉ መልካም ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ባይ